የእግዚአብሔር ቤተሰቦች እንደከርማችኋል። ሰለሞን ወልደ አምላክ ነኝ። በየሳምንቱ በዚህ ሰዓት በዚህ በኤልሻዳይ ቴሌቪዥን ቻናል እግዚአብሔርን ቃል ወደ እናንተ እየቀረብኩ ነው። እግዚአብሔር የሰጠኝን ጸጋ ያካፈልኳችሁ እንደሆነ ይስማኛል። እናንተም ብዙ የተጠቀማችሁ ትኖራላችሁ ብዬ አምናለሁ። ስለዚህ በዚች በአጭር ጊዜ ውስጥ ቁጭ ብላችሁ እግዚአብሔርን ቃል እንድታዳምጡ በጌታ ፍቅር አሳስባችኋለሁ። እኔ አላያችሁም ወዳ ወዲህ ብትሉ፣ እግዚአብሔር ግን ስለማያያችሁ ጸጥ ብላችሁ ቁጭ ብላችሁ ብታዳምጡ እግዚአብሔርን እንዳከበራችሁ ስለሚያስብ እግዚአብሔር ይባርካችኋል፣ እናንተም ትጠቀማላችሁ። በቴሌቪዥን የሚተላለፍ ትምህርት አንዳንድ ጊዜ እንዳልኳችሁ ሰው ክፍል ውስጥ ቁጭ ብሎ እንደሚያዳምጠው ራሱን ገዝቶ አያዳምጥም። እያወሩ እየተጫወቱ እየተነሱ እየተቀመጡ ነው። ስለዚህ በክፍል ውስጥ ማስተማር ደግሞ ቢጥማቸውም ባይጥማቸውም ያው ፕሮግራሙን እስኪካፈሉ እስኪጨርሱ ድረስ ጸጥ ብለው ነው የሚያዳምጡት። ስለዚህ እግዚአብሔር አቲቲዩዳችን ልባችንን ነው የሚያየው። እግዚአብሔር ይባርካችሁ። ባለፈው ሳምንት ጻድቃን በእግዚአብሔር መንግስት እንደ ብርሃን እንደ ፀሐይ ብርሃን ያበራሉ የሚለውን ቃል አካፍያችኋለሁ። እናንተ የብርሃን ልጆች ናችሁ፣ አባታችን ብርሃን ስለሆነ። ከጥቂት ሳምንታት በኋላ ምናልባት ከሁለት ከሶስት ሳምንት በኋላ የዮሐንስ ወንጌል ላካፍላችሁ እየተዘጋጀሁ ነው። ደጋግሜ መናገር እፈልጋለሁ። እጅግ የሚጠቅማችሁ ነገር ለሕይወታችሁ፣ ለእምነታችሁ በእግዚአብሔር ቃልና በእግዚአብሔር ተስፋ እንድትሞሉ የሚያስችላችሁ ጥልቅ የሆነ የእግዚአብሔር ምስጢር የተገለጠበት ወንጌል ስለሆነ ጣም እየተዘጋጀው ነው። እንድትዘጋጁ ካሁኑ አሳስባችኋለሁ። የምትዘጋጁት እስክሪፕቶና ማስታወሻ ያዙ፣ ይጠቅማችኋል። እጅግ የሚጠቅማችሁን ነገር ታተርፋላችሁ። ጌታ አምላካችን የተባረከ የተመሰገነ ይሁን። ዛሬ ወደ ዕብራውያን ምዕራፍ 7 ከቁጥር 23 ጀምሮ ያለውን አነብላችኋለሁ። ዕብራውያን ምዕራፍ 7 ከቁጥር 23 ጀምሮ በአገልግሎታቸው እንዳይቀጥሉ ሞት ከለከላቸው። የቀድሞ ካህናቶች ቁጥራቸው ብዙ ነበረ። ኢየሱስ ግን ለዘላለም የሚኖር በመሆኑ ክህነቱ የማይሻር ነው። ስለዚህ ስለ እነርሱ እየማለደ ሁልጊዜ በሕይወት ስለሚኖር በእርሱ በኩል ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። እንግዲህ ለእኛ የሚያስፈልገን ቅዱስ፣ ነቀፋ የሌለበት፣ ንጹሕ፣ ከኃጢአተኞች የተለየ፣ ከሰማያት በላይ የከበረ እንዲህ ያለ ሊቀ ካህን ነው። ጌታችን አምላካችን ስሙ የተባረከ የተመሰገነ ይሁን። በአገልግሎታቸው እንዳይቀጥሉ ሞት ስለከለከላቸው የሚለው በብሉይ ኪዳን ስለነበሩ ካህናት ነው። ሊቀ ካህኑ ይሾማል፣ እስከ ሞት ድረስ ያገለግላል፣ ጡረታ አይወጣም። ከሞተ በኋላ ሌላ ደግሞ ይተካል፣ እሱም ስሜት ሌላ ይተካል። እንዲህ እያሉ እስከ ክርስቶስ ኢየሱስ ድረስ በጣም ብዙ ካህናቶች ተሹመው ነበረ። ይሄኛው ሊቀ ካህን ይላል ኢየሱስ ክርስቶስ ሞት የማይሽረው ስለሆነ ለዘላለም ሊቀ ካህን ሆኖ በሰማይ ስለኛ እየማለደ ይኖራል ነው የሚለው። በዚህ ሐሳብ ውስጥ አሁን ባነበብኩላችሁ ሶስት ዋና መሰረታዊ ነገሮች አሉ። አንዱ የሚናገረው ስለ ጌታችን ስለ ኢየሱስ ክርስቶስ አማላጅነት ነው። በሕይወት እያማለደ ይኖራል ይላል። ሁለተኛ ስለ ክርስቶስ ኢየሱስ ሊቀ ካህንነት ነው። ጌታ ኢየሱስ ክርስቶስ
ሊቀ ክህነቱም ዘላለማዊ ነው ይላል። እግዚአብሔርም ሌላ ቦታ እንደተናገረው አንብላችኋለሁ፣ እንደ መልከ ጸድቅ ለዘላለም ክህነቱ የማይሻር የማይለወጥ ስለሆነ። ሶስተኛ እዚህ ውስጥ የምናገኘው ሐሳብ ተንጸባርቆ ያለው ሐሳብ ቤዛ ስለመሆኑ ነው። የክርስቶስ የቤዛ ህይወት ቤዛ በመሆኑ እኛ ያገኘነው ህይወት እሱ ቤዛ በመሆኑ ማለት ነው። እነኚህን ነገሮች በሚገባ ላካፍላችሁ እፈልጋለሁ። በተለይ በአሁኑ ጊዜ ስለ ጌታችን ስለ ኢየሱስ ክርስቶስ አማላጅነት ብዙ አከራካሪ ሐሳቦች ሲነሱ ሰማለሁ። እሱ መለኮት ሆኖ ሳለ እንዴት አማላጅ ነው ትላላችሁ ብለው የሚሞግቱ አሉ። በሌላ መልኩ ደግሞ ሊቀ ካህናት መሆኑን አይክዱም። ሊቀ ክህንነትና አማላጅነት ደግሞ ጨርሶ የማይለያዩ ናቸው። እና ይህንን የሚሉ ሰዎች ጌታችን ኢየሱስ ክርስቶስ አማላጅ የሆነው ወይም ደግሞ ያማለደው በመስቀል ላይ ሆኖ ነው የሚለው ይህን ቃል አይክዱትም። በግልጽ የተጻፈ ስለሆነ ሮሜ ላይም አለ እናየዋለን። በመስቀል ላይ ጌታችን ኢየሱስ ክርስቶስ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ያለው እነኛ የገረፉትን፣ በምስማር የቸነከሩትን፣ በጦር የወጉትን ነው። ስለ አማላጅነቱ ግን በሰማይ አሁንም በአባቱ ቀኝ ተቀምጦ ያማልዳል በሕይወት አለ ነው የሚለው። ስለዚህ አሁን በመጀመሪያ ላስጨብጣችሁ የምፈልገው በአንድ ጊዜ ሁሉን ነገር ባመጣው ምናልባት ቅደም ተከተሉን ካላሳስኩ በስተቀር ሊጨበጥላችሁ አይችልም። መጀመሪያ ላስጨብጣችሁ የምፈልገው በዚህ በእግዚአብሔር ቃል ውስጥ የጌታችን የኢየሱስ ክርስቶስ ሊቀ ካህናት መሆኑ ነው። በማያሻማ ሁኔታ በማያጠራጥር ሁኔታ ተደጋግሞ ጌታችን ኢየሱስ ክርስቶስ ሊቀ ካህናት እንደሆነ ተጽፏል። ይህም በደንብ አድርገን እንድንጨብጠው እንድንይዘው ግልጽ እንዲሆንልን እፈልጋለሁ። ስለዚህ በዚሁ በዕብራውያን መጽሐፍ ብቻ ስለ ጌታችን ኢየሱስ ክርስቶስ ሊቀ ክህንነት የተጠቀሰውን አነብላችኋለሁ። በዕብራውያን ብቻ የተጻፈውን ሌላውን ቦታ ትቼ ማለት ነው። ዕብራውያን ምዕራፍ 2 ቁጥር 17 ላይ እንዲህ የሚል ቃል እናገኛለን። ስለዚህ በሁሉ ነገር ወንድሞቹን መምሰል ተገባው ይላል። እኛን የተዋጀነውን የእግዚአብሔርን ልጆች ማለት ነው ወንድሞቹ የሚለው። ይኸውም ያደረገው መሐሪና ታማኝ ሊቀ ካህናት ሆኖ እግዚአብሔርን ለማገልገልና ለሕዝቡ የኃጢአት ስርየት ለማስገኘት ነው። የኃጢአት ስርየት የሚለው ከቤዛ መሆኑ ጋር አያይዙት። እግዚአብሔርን እያገለገለ በምን አይነት ሁኔታ ሊቀ ካህናት ሆኖ ነው የሚለው። ሊቀ ካህናት ሆኖ ታማኝ፣ መሐሪ፣ ይቅር ባይ ሊቀ ካህናት ሆኖ በእግዚአብሔር ዘንድ እግዚአብሔርን ያገለግላል ይላል። ሊቀ ካህን እንደሆነ አጥብቃችሁ እንድትይዙ ነው። ሊቀ ክህንነቱም ደግሞ ዘላለማዊ እንደሆነ አንጸባርቆ የተጻፈበት ቦታ አነብላችኋለሁ። ምዕራፍ 5 ቁጥር 8 ላይ ልውሰዳችሁ። እንደገና ምዕራፍ 5 ቁጥር 8 ላይ እስከ 10 አነበዋለሁ። እንዲህ የሚል ቃል ታገኛላችሁ። የእግዚአብሔር ልጅ ቢሆንም እንኳን ከተቀበለው መከራ መታዘዝን ተማረ። በዚህም ፍጹም ሆኖ ከተገኘ በኋላ እርሱን ለሚታዘዙ ሁሉ የዘላለም ድህነትን ምክንያት ሆነላቸው። እንደ መልከ ጸዴቅ ሹመት ሊቀ ካህን ተብሎ ተሹሟልና ይላል። እንደ መልከ ጸዴቅ ሹመት እንደ መልከ ጸዴቅ ክህነት ለዘላለም ጌታችን ኢየሱስ ክርስቶስ ካህን ነው፣ ሊቀ ካህን ነው። ክህነቱ ምድራዊና ጊዜያዊ አይደለም። ምድራዊና ጊዜያዊ ሊቀ ክህነት የነበራቸው አይሁዶች እስራኤላውያን ናቸው።
ተራ በተራ ሲሞቱ ሌላው የሚተካቸው ምለዚ ነው ስለሚሞቱ ይሄኛው ግን በህይወት የሚኖር ዘላለማው ሊቀ ካህን ነው ጌታችን ኢየሱስ ክርስቶስ እስቲል በሰማይም ሊቀ ካህን ሆኖ ይኖራል እግዚአብሔርን ያገለግለ ነው ማለት እንደገና ሶስተኛ ደግሞ ምዕራፍ 6 ቁጥር 20 ላይ አነብላችኋለሁ ምዕራፍ 6 ላይ ልውሰዳችሁና ቁጥር 20 ላይ ተጻፈውን አነብላችኋለሁ ይህም ስፍራ ኢየሱስ ስለኛ ቀድሞ የገባበት ነው ይላል ሰማያዊው ስፍራ ሰማያውን ቅዱስ ቅዱሳን ሲያመለክት ነው ቀድሞ ጌታ ኢየሱስ ክርስቶስ ወደዛ ገባ እኛም ከሱ ጋር ተከትለን እንድንገባ እሱ ሊቀ ካህናት ሆኖ እኛም ካህናት ሆነን እንድንገባ እንደዛ ነው አደረገ ጌታ ኢየሱስ ክርስቶስ ይቀጥልና እርሱ እንደ መልከ ጼዴቅ ሹመት ለዘላለም ሊቀ ካህናት ሆኖአልና ለዘላለም በምድራዊ እንደሆነው አይነት ሊቀ ክህነት አይደለም እንደ መልከ ጼዴቅ ለዘላለም ሊቀ ካህኑ ጌታ ኢየሱስ ክርስቶስ ሊቀ ክህነቱ ለዘላለም በሰማይ ይሰራል እንድትጨብጡ ነው እንፈልገው ሊቀ ካህኑ ሆኖ በሰማይ የሚሰራው ስራ ምንድን ነው ሊቀ ካህኑ ሆኖ እግዚአብሔርን በሰማይ የሚያገለግለው እንዴት ነው ቅድም አንብቤላችኋለሁ ስለዚህ የጌታችን የኢየሱስ ክርስቶስ ሊቀ ካህንነት የሚያሻማ የሚያጠራጥር ግራ የሚያጋባ የሚካድ አይደለም ስራው ደግሞ በሊቀ ክህንነቱ ምን እንደሆነ በደንብ አድርገን እናል መጀመሪያ ላስጨብጣችሁ የምፈልገው ጌታችን ኢየሱስ ክርስቶስ ሊቀ ክህነቱ ዘላለማዊ ነው በሰማይም ነው ማለት ነው እንደገና ምዕራፍ 7 ቁጥር 20 ላይ አነብላችኋለሁ እዚሁ ዕብራውያን ምዕራፍ 7 ቁጥር 20 ላይ በጌታ ስም አነባለሁ ያለ መሐላ አልሆነም ይላል ሌሎች ካህናት የሆኑት ያለ መሐላ ነው እርሱ ግን ካህን የሆነው በመሐላ ነው ምክንያቱም እግዚአብሔር እንዲህ ብሎ ተናግሯልና ጌታ ማለ ሐሳቡንም አይለውጥም አንተ ለዘላለም ካህን ከዚህ በኋላ ኢየሱስ ለተሻለ ኪዳን ዋሶና ለዘላለም ካህን ብሎ በመሐላ ነው የሱን ክህነት ያጸደቀው ያለ መሐላ አይደለም ዘላለማዊ ስለሆነ አይሻርም የጌታ ኢየሱስ ክርስቶስ ሊቀ ክህነት ዘላለማዊ ነው ራእይ ላይ ሄደን ስናነበው ሌላ ጊዜ እናነበዋለን እኛም ካህናት ሆነን በእግዚአብሔር መንግስት መንግስታትም ሆነን ከሱ ጋር እየነገስን ነክሰን ለዘላለም እንገኛለን አሁንም ደግሜ ልንገራችሁ ሊቀ ካህናት መሆኑን እንድትጨብጡ ልነግራችሁ ሊትራሊ ቃል በቃል የምንወስደው ነው የጌታችን የኢየሱስ ክርስቶስ ሊቀ ክህነት ዘላለማዊና ፍጹም የሆነ ነው በሰማይ ያለ ነው የገባውም በዚች በምድር በተሰራች ቤተ መቅደስ አይደለም የሰዎች እጅ በሰሯት ቤተ መቅደስ አይደለም ኢየሱስ ክርስቶስ ደሙን ይዞ የገባው በሰማይ ወዳለችው ቅዱስ ቅዱሳን ነው ጌታ ኢየሱስ ክርስቶስ ደሙን ይዞ የገባው ይኖ በብሉይ ኪዳን ጊዜ የነበሩ ሊቀ ካህናት ወደ ቅድስተ ቅዱሳን የሚገቡት በአመት አንድ ጊዜ ነው መጀመሪያ ስለ ራሳቸው ኃጢአት ደም ይዘው ይገቡና ካስተሰረዩ በኋላ ሁለተኛ ጊዜ እንደገና ይገባሉ የህዝቡን ኃጢአት ለማስተሰረይ ጌታ ኢየሱስ ክርስቶስ ግን የራሱን ደም ይዞ የገባው የእኛን ኃጢአት ለማስተሰረይ እንጂ የራሱን ኃጢአት ለማስተሰረይ አይደለም ኃጢአት የሌለበት ጻድቅና ቅዱስ የሆነ ሊቀ ካህን በሰማይ አለን የሚለው ለዚህ ነው ማይ ጉድነስ ይገባችኋል ስለዚህ የጌታችን ኢየሱስ ክርስቶስ ሊቀ ክህነት ምሳሌያዊ አባባል አይደለም ዘላለማዊ ነው በርግጥ በብሉይ ኪዳን ጊዜ የነበሩ ሊቀ ካህናት ታይፖሎጂ ወይም ደግሞ ተምሳሌነት አላቸው ብለን ልንወስድ እንችላለን እነሱ እንደ ጥላ አለፉ እሱ ግን አካል ሆኖ ለዘላለም ይኖራል ማለት ነው እንደገና ሌላ ቦታ ላንብብላችሁ ምዕራፍ 7 ቁጥር 23 ላይ
በአገልግሎታቸው እንዳይቀጥሉ ሞት ስለከለከላቸው የቀድሞ ካህናት ቁጥራቸው ብዙ ነው ይላል። ቀደም ያነበብኩላችሁ መነሻ ሪንጌ በአገልግሎታቸው እንዳይቀጥሉ የሚከለከላቸው ምንድነው? ሞት ነው። በስጋ ይሞታሉ፣ ያበቃል። እዚህ ጋር አንድ ነገር ልንገራችሁ ወገኖች ሆይ፣ የሞቱ ካህናት ኤቨን በሕጉ መሰረት እግዚአብሔር ሾማቸው ሊቀ ካህናት እንኳን ከሞቱ በኋላ ልብ እንድትሉ ፈልጋለሁ፣ አገልግሎታቸው በሰማይ ሊቀጥል አይችልም። ቅዱሰ ቅዱሳን ብንላቸው፣ ጻድቃን ብንላቸው፣ ሰማዕታት ብንላቸው ከሞቱ በኋላ በሰማይ አገልግሎታቸው አይቀጥልም። አገልግሎታቸው በዚህ በምድር በስጋ እስካሉ በአጸደ ስጋ እስካሉ ብቻ ነው። ስለዚህ ነው እነኚህ እንኳን በሕጉ መሰረት ሊቀ ካህናት የሆኑት ከሞቱ በኋላ ማማለት ማገልገል አይችሉም የተባለው። ላንብብላችሁ፣ ልብ በሉ። ቁጥር 23 ምዕራፍ 7 በአገልግሎታቸው እንዳይቀጥሉ ሞት ስለከለከላቸው የቀደሞቹ ካህናት ቁጥራቸው ብዙ ነበረ። ኢየሱስ ክርስቶስ ግን ለዘላለም የሚኖር በመሆኑ ክህነቱ የማይሻር ነው። ለዘላለም ከእሱ ጋር ክህነቱ ይኖራል። በክህነቱ ለዘላለም እግዚአብሔርን እያገለገለ ይኖራል። ይሄ የማይሻር ስለሆነ እንዳይሻር አድርጎ እግዚአብሔር በመሐላ አጸደቀው ነው የሚለው። ቀጥና ስለዚህ ስለ እነርሱ የማለደ ሁልጊዜ በሕይወት ስለሚኖር ሁልጊዜ እየማለደ በሰማይ ኖረ። ምንድነው የመማለድ የሚለውን ነገር ወገኖች ሆይ ከሰዎችና ከሰብአዊ ከምድራዊ አስተሳሰብና አሰራር ጋር አታያይዙት፣ ጨርሶ ልንረዳው ይገባናል። ሰዎች የሚምታታባቸው በዚህ በምድራዊ ስርዓት ስለሚያስመስሉት ነው። የጌታችን የኢየሱስ ክርስቶስ አማላጅነት ግን እንደዛ አይደለም። ስንደርስበት በደንብ አድርገን እናየዋለን። ምንድነው የጌታችን የኢየሱስ ክርስቶስ አማላጅ? አማላጅ ስንለው ምን ማለታችን ነው? ምን እያደረገ ነው የሚያማልደው? በእርግጥ አማላጅ በመሆኑ እና እሱ መለኮትነቱን ትቷል፣ መለኮት መሆኑ ቀረ ማለት ነው? ኧረ ስጋ እኮ ለብሷል፣ ራሱን ዝቅ አድርጓል። መስዋዕት ሊሆን ቤዛ ሊሆን ሊቀ ክህነት እኮ ሹመት ነው። ምነካችሁ ወገኖች ሆይ እንጂ ራሱን ማዋረዱ አይደለም። በሰማይ ተዋርዶ አይደለም አሁን ያለው። እግዚአብሔር ያለ ልክ ከፍ ከፍ አድርጎት ነው በሰማይ ያለው። ኧረ እባካችሁ እንረዳ ወገኖች ሆይ፣ ከእግዚአብሔር ቃል አንውጣ፣ በሰዎች ጠማማ ሀሳብ አንሂድ። የጌታችን የኢየሱስ ክርስቶስ ሊቀ ክህነት ክዶ ደህንነት የለም። ልንገራቸው፣ የጌታችን የኢየሱስ ክርስቶስ አማላጅነት ክዶ ደህንነት የለም። የጌታችን የኢየሱስ ክርስቶስ ቤዛነት ክዶ ደህንነት የለም። የእግዚአብሔር ቃል የሚናገረህን ነው። እሱ ለዘላለም ነው የሚኖሩ። በመስቀል ላይ ስላማለደው አይደለም። በመስቀል ላይ በእርግጥ ጸልዋል። የገረፉት ነበሩ፣ በምስማር የቸነከሩት ነበሩ፣ በጦር የወጋው ነበረ። የሚያደርጉትን አቁም ያለው እነኛ ነው። በጊዜው የነበሩትን ይቅር በላቸው ብሏል። ነገር ግን ሊቀ ክህነቱ የሚሰራው ለዘላለም ነው ይላል። ምን አንሽረውም ይላል የእግዚአብሔር ቃል። ለዘላለም ነው የማይሻር ይላል። በሰማይ ሆኖ ነው የሚማልደው፣ በሰማይ ሆኖ ነው ሊቀ ካህን ሆኖ የሚያገለግለው ይላል። የበለጠ ግልጽ የሚሆንልን የሊቀ ካህን አገልግሎት ምን እንደሚመስል የብሉይ ኪዳኖችን እየጠቀስን ከጌታችን ከኢየሱስ ክርስቶስ የሊቀ ክህንነት አገልግሎት ጋር እያነጻጸርን ስናይ ይገባናል፣ ግልጽ ይሆንልናል። ጌታ አምላካችን ስሙ ከፍ ይበል ይባረክ። ቁጥር 26 ላንብብላችሁ። እንግዲህ ለእኛ የሚያስፈልግ ቅዱስና ነቀፋ ንጹሕ ከኃጢአተኞች የተለየ በሰማይ በላይ ከፍ የከበረ እንዲህ ያለ ሊቀ ካህን ነው ይላል። የእኛ ሊቅ በሰማይ ሊቀ ካህን ሆኖ አሁንም አለ። እየማለደ ሁልጊዜ በሕይወት ስለሚኖር ነው የሚለው።
በሰማይ በህይወት ይኖራል እየማለደ እንዴ ነው የሚማልደው? እሱም በደንብ አድርገን እናያለን። ከሰዎች ጋር አታያይዙት። ሰዎች እንደሚማልዱት አይነት አይደለም። የኢየሱስ ክርስቶስ አማላጅነት የአማላጅነቱ ስራ ጨርሶ ስላልገባቸው ነው ሰዎች ከሰዎች ጋር እንዳስታርቁን ከዳኞች ጋር ከነገስታት ጋር እንዳስታርቁን አማላጅ እንደምንልካቸው አይነት አይደለም። እንደዛ አይደለም ወገኖች፣ እንደዛ ስለሚመስላቸው ነው። በዚህ በምድር ላለው ስርዓት እሱን ነው የምናቀው። ዳኞች፣ ባለስልጣናት ይቅርታ እንዲያደርጉልን ምህረት እንዲያደርጉልን እጅ መንሻ ሲዘን አማላጅ እንልካለን። ቤተሰብ ሊሆን ይችላል፣ ዘመን ሊሆን ይችላል። ያማልዱናል ማለት ነው፣ ያስታርቁናል። የጌታችን የኢየሱስ ክርስቶስ አማላጅነት ከቶኑ ከዚህ ጋር አንድ አይደለም። እንደርስበታለን። አማላጅ ሆኖ ሊቀ ካህን ሆኖ ቤዛ ሆኖ ክርስቶስ ኢየሱስ ስለኛ እንዴት ነው አገልግሎቱን የፈጸመው? አሁን ግን በዚህ ላስጨብጣችሁ የምፈልገው የጌታችን የኢየሱስ ክርስቶስ ሊቀ ክህነት ዘላለማዊ ስለሆነ ፍጹም ስለሆነ ሰማያዊ ስለሆነ ይሄን ልትጨብጡ ነው። አንዴ ሁለቴ አይደለም፣ ብዙ ቦታ ተጽፎላችኋል። አሁንም እንኳን ስድስት ጥቅሶችን ነው ያነበብኩላችሁ። ኢየሱስ ክርስቶስ ሊቀ ካህናችን ስለመሆኑ ሰባተኛ ጥቅስ ደግሞ ላምብላችሁ። ምዕራፍ 9 ቁጥር 11 ላይ ልውሰዳችሁ። እዚሁ ዕብራውያን ምዕራፍ 9 ቁጥር 11 ላይ ክርስቶስ አሁን ስላሉት መልካም ነገሮች ሊቀ ካህናት ሆኖ በመጣ ጊዜ በሰው እጅ ወዳልተሰራችው ከዚህ ፍጥረት ወዳልሆነችው ታላቅና ፍጹም ድንኳን ገባ ይላል። በምድር አይደለም ይዞ የገባው ኢየሱስ ክርስቶስ ሊቀ ክህነቱን አገልግሎት ለመፈጸም ደሙን ይዞ የገባ በዚህ በምድር በነበረችው ቤተ መቅደስ አይደለም ነው የሚለው። የገባውም የፍየሎችና የጥጆችን ደም ይዞ አይደለም፣ ነገር ግን የዘላለም ቤዛ ሊያስገኝ የራሱን ደም ይዞ ወደ ቅድስተ ቅዱሳን ለአንዴና ለመጨረሻ ጊዜ ገባ። እዚህ ጋር ነው የጌታችን የኢየሱስ ክርስቶስ ዘላለማዊ ሊቀ ክህነት ምስጢሩ። እንደርስበታለን። ይህን እንደገና በሌላ መልኩ መጥቼ በደንብ አድርጌ አጉልቼ ለማሳየት እፈልጋለሁ። እግዚአብሔር ባሳየኝ መጠን የጌታችን የኢየሱስ ክርስቶስ እኛን በደሙ ማንጻቱ ሰውነታችንን ውጫዊ ሰውነታችንን የማንጻት አይደለም። እንደ ብሉይ ኪዳኖች እንደዛ አይደለም። የውስጥ ማንነታችንን ነው በደሙ እያነጻን ቤዛነትም ያገኘ ነው። ቤዛ የሚለውንም ቅድም ነግሬያችኋለሁ። ሶስት ዋና ዋና ነገሮች ከደህንነታችን ጋር የተያያዘ ዋና ዋና ሶስት ነገሮች ክርስቶስ ቤዛችን መሆኑ፣ ክርስቶስ ሊቀ ካህናችን መሆኑን፣ ክርስቶስ አማላጃችን መሆኑን እዚህ ቃሉ ውስጥ ተጽፎልናል። ስለዚህ ክርስቶስ ቤዛችን መሆኑን ከካድን ደህንነት የለም። ጌታችን ኢየሱስ ክርስቶስ አማላጃችን መሆኑን ከካድን ደህንነት የለም። የሚያማልን ሌላ የለም። መላእክቶችም ወደፊት እናያለን፣ ስለ እኛ ቤዛ አልሆኑም፣ ደማቸውን አላፈሰሱም። ሰዎችም እንዳልኳችሁ ስለ እኛ ቤዛ የሆኑ ሰዎች የሉ። በምድር ላይ ጻድቃን ብንላቸው ሰማዕታት ብንላቸው እግዚአብሔር ድንቅና ተአምራት ቢያደርግባቸው አገልግሎታቸው በምድር በስጋ እስካሉ ድረስ ብቻ ነው። ሞት ይከለክላቸዋል እንዳያገለግሉ፣ እንደውም ከሙታን ጋር እንዳንገናኝ የእግዚአብሔር ቃል በብርቱ ያስጠነቅቀናል። ሙታን ጠሪዎች እያለ ኢሳይያስ ላይም ተጽፏል። አሳያችኋለሁ፣ በደንብ አድርጌ አሳያችኋለሁ። ከሞቱ ሰዎች ጋር በምንም አይነት እንድንገናኝ እግዚአብሔር አይፈቅድም። ከሞቱ በኋላ በምን አይነት ሕይወት በምን አይነት ሁኔታ ውስጥ እንዳሉ እንደማናቅ እኛም በምን አይነት ሁኔታ እንዳለን ሊያውቁ አይችሉም። እንደዛ ከሆነ እንደ እግዚአብሔር ሁሉን አዋቂ ሆኑ ማለት ነው። ለምሳሌ በኢትዮጵያ ያሉ ወይም ደግሞ በኢራን የነበሩ ወይም በመጀመሪያው ክፍለ ዘመን በሁለተኛው ክፍለ ዘመን የነበሩ ሰማዕታት የምንላቸው ጻድቃን የምንላቸው
ያማልዳሉ ካል በአሁኑ ጊዜ ያለው በቢሊየን ወደ 7 ቢሊየን ህዝብ ያቃሉ ማለት ነው። እንደዛ ከሆነ እንደ እግዚአብሔር ሁሉን አዋቂ ሆኖ ማለት ኢምፖሲብል የማይቻል ሰው ከሞተ በኋላ አገልግሎቱ ያቆማል። ጌታ ግን አገልግሎቱ ይቀጥላል ዘላለማዊ ስለሆነ። ምዕራፍ 10 ቁጥር 21 ላይ ላንብብላችሁ። ዘልዬ ምዕራፍ 10 እዚሁ ዕብራውያን ምዕራፍ 10 ቁጥር 21 ላይ እንዲህ ተጽፏል። በእግዚአብሔር ቤት ላይ የተሾመ ታላቅ ሊቀ ካህን ስላለን ይላል፣ ከክፉ ሁሉና ለመንጻት ልባችንን ተረጭተን ሰውነታችንን በውሃ ታጥበን በእውነተኛ ልብ በሙሉ እምነት ወደ እግዚአብሔር እንቅረብ ይላል። የተስፋው ቃል የሰጠን ታማኝ ስለሆነ ይላል። ታማኝ ስለሆነ ምንድን ነው የሚለው? ከክፉ ሁሉና ለመንጻት ልባችንን ተረጭተን ሰውነታችንን በንጹህ ውሃ ታጥበን ልባችንን ንጹህ አድርገን፣ ምክንያቱም እሱ ልባችንን ካነጻው በደሙ በመንፈሱ ያንን ህሌና ያንን አእምሮ ያ መንፈሳዊ ክፍላችንን ህይወታችንን ማንነታችንን የመጠበቅ ኃላፊነት አለብን ማለት ነው። እንደገና ላንብብላችሁ። በእግዚአብሔር ቤት ላይ የተሾመ ታላቅ ሊቀ ካህናት ስላለን፣ ማነው? ክርስቶስ ኢየሱስ ነው። ለዘላለም የተሾመ ሊቀ ካህናት አለን። በእግዚአብሔር ቤት የሚለው በዚህ በምድር ባለው አይደለም፣ በምድር ባለ ቤተ መቅደስ አይደለም፣ በሚፈርስ ቤተ መቅደስ አይደለም። ክርስቶስ የገባው በማይፈርስ ቤተ መቅደስ በሰማይ በተዘጋጀ ቅዱሳን ቅዱሳን ነው። ኢየሱስ ክርስቶስ ገብቶ ለዘላለም የሚያገለግለን እዛ ነው ኢየሱስ ያለው። ጌታ አምላካችን የተባረከ ይሁን። በሚቀጥለው ሳምንት ደግሞ የሊቀ ካህን ስራው ምንድን ነው የሚለውን እናያለን። ምንድን ነው የሊቀ ካህን ስራ ድርሻው፣ ስልጣኑ፣ አገልግሎቱ ምንድን ነው የሚለውን እናያለን። ወገኖች ሆይ ጊዜው ሳያልፍባችሁ የእግዚአብሔርን ቃል መርምሩ፣ የእግዚአብሔርን ቃል ተቀበሉ፣ እመኑ፣ እንደ እግዚአብሔር ቃል ሁኑ። እግዚአብሔር ይቀበላችኋል። ቃሉንና የእግዚአብሔርን ቃል አያውቁም፣ የእግዚአብሔርን ኃይልና የእግዚአብሔርን ቃል አያውቁምና ይስታሉ ያለው ለዚህ ነው። የእግዚአብሔርን ቃል እንደሚገባ ካላወቅን ሰዎች ያስቱናል በቀላሉ። ስለዚህ ወገኖች ሆይ በጌታ ፍቅር አሳስባችኋለሁኝ፣ የእግዚአብሔርን ቃል አብረን እንይ። ስለነበረን ጊዜ እግዚአብሔርን አመሰግናለሁ። እግዚአብሔር ከሁላችን ጋር ይሁን። ሰላም ሁኑ።